ደሴ የፍቅር አምባ ነች፣ እውነትም ነች። ፍቅር ብዙ ቦታ ይገኛል። እስከነ ሙሉ ማረጉና ለዛው ግን እዚህ ደሴ ላይ ቆሞ ይሄዳል። ይህን ባለ ለዛ ባለ ማረግ ባለ ውበት ፍቅር ለመጋራት ደሴ ላይ ሰው መሆን በቂ ነው። በአገር አቀፍ ደረጃ በመርሃ ግብሩ ተጠቃሚ ከሆኑት አገሮች ከተሞች አንዷ ከተማችን በመሆኗ ይህን የዓለም ባንክ ፕሮጀክት በአግባቡ በመፈጸም በተለይ በ2013 ዓ.ም ከፍተኛ ደረጃ ካመጡት ከተሞች ውስጥ ደሴ ከተማችን የተሻለ ውጤት ያመጣች በመሆኑን እንኳን ደስ አላችሁ ማለት እወዳለሁ። በከተማችን 2013 እና ከዛም በፊት ተይዘው የነበሩ የመንገድ፣ የመብራት፣ ሌሎች የመሠረተ ልማት ስራዎች በተያዘላቸው የጊዜ ገደብ ወጭና ጥራት እንዲከናወኑ ከከተማው የሚጠበቀውን የመቀናጆ በጀት በማስተባበር ለዛሬ ፕሮጀክት ምርቃና ጉብኝት መድረስ ችለናል። በዚህም መሰረት የደሴ ከተማና ነዋሪ በዚህ የፕሮጀክት ስራ አሻራችሁን ያስቀመጣችሁ ስለሆነ እንኳን ደስ አላችሁ ማለት እወዳለሁ።